ሴቶች የጽንስ መቋረጥ እንዳያጋጥማቸው በጎናቸው ቢተኙ መልካም ነው። ሴቶች የጽንስ መቋረጥ እንዳያጋጥማቸው በጎናቸው ቢተኙ መልካም መሆኑን ሚናስ የተሰኘ ጥናት አመላክቷል። ጥናቱ ከ1000 በላይ ሴቶች ላይ የተደረገ ሲሆን በዚህም መሰረት በጀርባቸው የሚተኙ ሴቶች የጽንስ መቋረጥ እድሉ በእጥፍ እንደሚጨምር ተደርሶበታል። ጽንስ የተቋረጠባቸው 291 ነፍሰ ጡር ሴቶችና 735 ልጃቸውን በህይወት የወለዱ ሴቶች በጥናቱ ተሳትፈዋል። ተመራማሪዎቹ ነፍሰ ጡር ሴቶች የሚተኙበትን መንገድ ሊያጠኑ እንደሚገባም ተናግረዋል። ሆኖም ሴቶች ከእንቅልፋቸው ሲነቁ በጀርባቸው መተኛታቸውን ካወቁ መደናገጥና መጨነቅ የለባቸውም ነው ያሉት። በብሪታንያ ከ225 እርግዝናዎች መካከል አንድ የጽንስ መቋረጥ እንደሚያጋጥም ጥናቶች ያሳያሉ። ፕሮፌሰር አሌክሳንደር ሄዘል በማንቸስተር የሴንት ሜሪ ሆስፒታል ተመራማሪ ሲሆኑ ሴቶች በሶስተኛው የእርግዝና ጊዜ ምዕራፍ ወይም ከስድስት ወራት በኋላ በጀርባቸው ባይተኙ መክረዋል። ማታ ወይም ቀን ላይ በሚወስዳቸው ሸለብታ ጭምር በጎናቸው መተኛትን ማዘውተር አለባቸው ነው ያሉት ፕሮፌሰሩ። ነፍሰ ጡር ሴቶች በጎናቸው ሲተኙ ማድረግ የሚገባቸው ምክሮችም ተቀምጧል። 1. ትራስን በጀርባ በኩል በማድረግ በጎን ለመተኛት መሞከር። 2. ነፍሰ ጡሯ በሌሊት በምትነቃበት ጊዜ የተኙበትን አቅጣጫ በእርጋታ በማየት እንደገና በጎን መተኛት። 3. በቀንም ሆነ በማታ ለሚያዘወትሩት አተኛኘት እኩል ትኩረት መስጠት። 4. ሌሊት ላይ ድንገት ሲነቁ በጀርባ ተኝተው ካገኙት ሳይጨነቁ በጎናቸው በቀስታ ቀይረው መተኛት እንዳለባቸው ተመክሯል። ጥናቱ በግራና በቀኝ ጎን መተኛት ያለውን ጥቅምና ጉዳት አልዘረዘረም። ሴቶች በጀርባቸው መተኛታቸው ለጽንስ መቋረጥ ከሚዳርግባቸው ምክንያቶች አንዱ ጽንሱና ማዕፀን በደም ቧንቧ ላይ ግፊት ስለሚፈጥሩ ነው። ይህ ጫና ደግሞ ደምና ኦክስጅን ወደ ሕፃኑ እንዳይደርስ በማድረግ ጽንሱ ሕይወቱን እንዲያጣ እንደሚያደርግ ተጠቁሟል።